ሰላም ጤና ይስጥልን ማስሜኮች ነን። ዛሬ ማስሜክ በአዲስ መልኩና በአማረ በተዋበ መልኩ አዲስ የቱቶር ፕሮግራም ጀምሯል። ይሄ የቱቶር ፕሮግራም ዛሬ ልናስረዳችሁ ለፍሬሽማን ወንድሞችና እህቶቻችን ላስረዳችሁ የምፈልገው በዚህ ቴንስ ሁሉንም ቢያጠቃልልም በተለይ ለፍሬሽማን ኮርስ ለሚማሩ ልጆች እንግሊሽ ግራመር ሌሰን ይዘን መጥተናል። ስለ ቴንስስ እኔ ኢንስትራክተር ማስረሻ ግርማና እኔ ኢንስትራክተር መቅደላዊት ማሞ አብረናችሁ የምንቆይ ይሆናል። ተከታተሉ። እሺ በመጀመሪያ ስለ ቴንስ ስናይ ፈርስት ዲፋይን ማድረግ አለብን ቴንስ ምን እንደሆነ። ቴንስ ከስሙ ስንነሳ ምን ማለት ነው? ታይም ማለት ነው፣ ጊዜ ማለት ነው። የአሁን ጊዜ ሊሆን ይችላል፣ ያለፈው ጊዜ ሊሆን ይችላል፣ የወደፊቱ ጊዜ ሊሆን ይችላል። እሱን ሊገልጽልን የሚችል ነገር ቴንስ ነው። እና ቴንስ it's a verbal category relating the time of narrated event to the time of speech event። ቴንስ አሁን ሊተርክልን ይችላል። ለምሳሌ አሁን ስላለንበት ጊዜ ሊነግረን ይችላል፣ ወደፊት ስለሚመጣውን ጊዜ ሊነግረን ይችላል ማለት ነው። እና ስለ ቴንስ ታይፖች ምን ያህል ቴንሶች እንዳሉ ደግሞ ማስረሻ ይነግራቸዋል። Okay, let me proceed about English tenses. In English, totally there are 12 tenses. በእንግሊዝ 12 ቴንሶች አሉ። ግን ከነዛ 12 ቴንሶች ሰብ ግሩፕ ናቸው። ግን the main tense የሚባሉት ሶስት ናቸው። present tense, past tense and future tense. In the present tense there are four. The first one is simple present tense, the second present continuous tense, the third present perfect tense and the fourth present perfect continuous tense. The second one is past tense or የኃላፊ ጊዜ in Amharic. In past tense there are four: simple past tense, past continuous tense, past perfect tense, past perfect continuous tense. These are the subgroups that is included on the past tense. So let me proceed to future tense. In the future tense there are four: simple future, future continuous tense, future perfect tense and future perfect continuous tense. These are the subgroups that is founded on the future tense. እነዚህ ያልኳችሁ በፊቸር ቴንስ ውስጥ የሚካተቱ አራቱ የቴንስ አይነት ናቸው ማለት ነው። ሶ ስለ ሲምፕል ፕሬዘንት ቴንስ መግዲዬ ደግሞ ደስ በሚል መልኩ ታቀርብልናለች። መግዲ ምን ትላለች? እሺ የመጀመሪያው ከፕሬዘንት ቴንስ ነው የምንነሳው። በፕሬዘንት ቴንስ ውስጥ እንደጠቀሳቸው ሲምፕል ፕሬዘንት ቴንስ፣ ሲምፕል ፕሬዘንት ኮንቲኒየስ ቴንስ፣ ፕሬዘንት ፐርፌክት እና ፕሬዘንት ፐርፌክት ኮንቲኒየስ ቴንሶች አሉ። ፕሬዘንት ቴንስ ስንል አጠቃላይ ስናያቸው እነዚህ አራቱንም ሰብ ካታጎሪዎች ጨምረን ፕሬዘንት ቴንስ ቶክስ አባውት ፕሬዘንት ታይም፣ አሁን ስላለንበት ጊዜ ነው ፕሬዘንት ቴንስ የሚያወራው። ወይም something happening now፣ አሁን በዚህ ቅጽበት እየተፈጸመ ያለን ድርጊት ሊገልጽልን ይችላል። ወይም for incidents that are happening routinely over a period of time፣ በተደጋጋሚ እየተከሰቱ ያሉ ነገሮችን ሊገልጽልን ይችላል ማለት ነው። ከመጀመሪያው ስንጀምር የመጀመሪያው ሲምፕል ፕሬዘንት ቴንስ ነው። ሲምፕል ፕሬዘንት ቴንስ ፎርሙን ስናይ ለምሳሌ ሳብጀክት ፕላስ ሜይን ቨርብ ወይም ኢዝ አም አርም ሊሆን ይችላሉ። ቨርብ ቱ ቢ የምንላቸው ፕላስ ኦብጀክት ነው የምንጠቀመው። እና ከነዚህ በተጨማሪ አሁን ሳብጀክቶቹ ሲቀያየሩ ቨርቡ ላይ ምንጨምራቸው ወይም ማንጨምራቸው ነገሮች ስላሉ ለምሳሌ ሳብጀክቱ አይ ዊ ዩ ና ዘይ ከሆነ ቨርብ ዋኑ ላይ ምንም ሳንጨምር ቀጥለን ኦብጀክቱን የምናስገባ ይሆናል። ነገር ግን ሂ ሺ ና ኢት ከሆነ ሳብጀክቱ ላይ ያለው ቨርብ ዋኑ ላይ ኤስ ኦር ኢኤስ እንጨምራለን። እዛ ጋር እንደምታዩት አይ ኢኤስ የሚለው ምንድነው? የመጨረሻው የቨርቡ መጨረሻ ዋይ ከሆነ ወደ አይ ቀይረን ከዛ ኢኤስ እንጨምርበታለን ማለት ነው። እና አሁን በሲምፕል ፕሬዘንት ቴንስ ውስጥ በኔጌቲቭ ፎርምም ሊቀመጥ ይችላል፣ በኢንትሮጋቲቭ ፎርምም ሊቀመጥ ይችላል። ቅድም እንዳልኳችሁ ኢዝ አም አር ሌሎችም ካን ሜይ ኩድ ከተሰጡን ቨርቡ ላይ ምንም የምንጨምረው ነገር አይኖርም። ራሳቸው እንደ ቨርብ ሊያገለግሉን ይችላሉ። ለምሳሌ ኢዝ አም አር የምንላቸው። ነገር ግን አክሽን ቨርብ ከተሰጠን ሳብጀክት ከዛ ወዲያ ዱ ኦር ዳዝ እንጨምራለን። ዱን የሚጠቀሙት እዛ ጋር ቅድም የጠቀስናቸው
አይ ዊ ዩና ዘይ ናቸው። ዳዝን ደግሞ ሂ ሺ ኢት ይጠቀማሉ። ከነሱ ወዲያ ደግሞ ኖት እንጨምራለን። ከዛ ቨርብ ዋን ይከተላል። ከዛ ኦብጀክት ነው የምናደርገው። ይሄ ግን ቨርቡ አክሽን ቨርብ ሲሆን ነው። አክሽን ቨርብ ካልሆነ ለምሳሌ ኢዝ አም አር ከሆኑ ቀጥታ እነሱ ላይ ኖት ነው የምንጨምረው ማለት ነው። ሌላኛው ፎርም ኢንትሮጋቲቭ ፎርም ነው። ኢንትሮጋቲቭ ፎርም ስንል ኩዌስችን ፎርም ማለታችን ነው። አሁንም እዚህ ጋር ያስቀመጥነው አክሽን ቨርብ ከሆነ ቨርቡ ምንድነው የምናደርገው? ዱ ኦር ዳዝ አስቀድመን እንጨምራለን። ከዛ ሳብጀክቱ እናስከትላለን። ከዛ ቨርብ ዋን ከዛ ኦብጀክት ነው የምንጠቀመው ማለት ነው። Okay, let's we proceed to the function or the use of the simple present tense. Simple present tense ምንድነው ጥቅሙ ብለን እንጀምር። The first one is to express about facts, to express about general truths or to express about universally accepted truths. የማይለወጥ የማይሻር ነገሮችን ኤክስፕረስ ለማድረግ የሚረዳን ቴንስ ነው ሲምፕል ፕሬዘንት ቴንስ። ኤግዛምፕል ብለን ካየን የመጀመሪያው ማን ኢዝ ሞርታል። ማን ኢዝ ሞርታል ማለት እኛ ሰዎች ሟች ነን። ሰው ሟች ነው። ይሄ ዩኒቨርሳል የሆነ አክሰፕትድ የሆነ ነው፣ የማይለወጥ የማይሻር። ሶ this is the one of the universally accepted statement. ይሄን ስቴትመንት የሚገልጽልን ምን ይባላል? ሲምፕል ፕሬዘንት ቴንስ ይባላል። the second one is water boils at 100 degrees celsius. it is general truth. በሳይንቲፊካሊ የተረጋገጠ ነው። ሶ ይህንን ኤክስፕረስ የሚያደርግልን ቴንስ ምን ይባላል? ሲምፕል ፕሬዘንት ቴንስ። as you know the verb boils የሚለው ቨርብ ላይ ኤስ የተጨመረበት ምክንያት ኢስ ቨርብ ነው። ቤር የሆነ ኢንፊኒቲቭ አይደለም እዚህ ጋር የምንጠቀመው። ፈተና ላይ ብዙ አይተናል። ቤር የሆነ ኢንፊኒቲቭ አንጠቀመው፣ ወይም ኤስ ወይም አይኤስ ነው መጠቀም የምንችለው ማለት ነው። ሁለተኛው to express habitual action or customs. habitual action ማለት ተደጋጋሚ የሆኑ ድርጊቶች ማለት ነው። የሚደጋገሙ ድርጊቶችን ለመግለጽ ይረዳናል። ለምሳሌ she goes to school every day. in this sentence she goes to school every day የሚለው ቃል ምን ያስረዳናል ወይም ምን ይገልጽልናል? ተደጋጋሚ መሆኑን ያስረዳናል ማለት ነው። ሁለተኛው ማይሊ always makes tea for us. always describe the habituality of the action. so always መደጋገሙን ያሳየናል ማለት ነው። እነዚህ always everyday ደግሞ one of the adverb of frequency ነው። so እዚህ ጋር እንዳትረሱት የምንፈልገው ነገር በሃቢቹዋሊቲ ኦፍ the action ጊዜ adverb of frequency እንደምንጠቀም አለመርሳት ነው። ሶስተኛው to express ability ችሎታ አቅም፣ እሱን ኤክስፕረስ ያደርግልናል። ለምሳሌ ማስሬ dances very well. በእውነተኛው በጣም አሪፍ አድርጌ ነው የምደንሰው፣ ግን እዚህ ሴንቴንሱ ላይ ማስሬ dances very well እዚህ ጋር ሲምፕል ፕሬዘንት ቴንስ ነው የገለጽ ነው። ይሄ አቢሊቲን መደነስ መቻሌን ለማሳየት ነው ሲምፕል ፕሬዘንትን የተጠቀምነው ማለት ነው። አራተኛው to express the future. to express the future ማለት አሁን ታይም ላይ ሆነን የፊቸሩን ፖድካስት እናደርግ ነው። ለምሳሌ አሁን እዚህ ተቀምጠን እና መግዲ ነገ እንዲህ እናረጋለን ካልን እናረጋለን የሚለው ሞር ኦር ለስ ሲምፕል ፕሬዘንት ቴንስ ነው፣ v1 ፎርም ነው። ሶ አራተኛው የሲምፕል ፕሬዘንት ቴንስ ጥቅም to express future ነው ማለት ነው። ሌሎች ጥቅሞችን ደግሞ መግዲዬ እያብራራች ነግራቸዋለች። እሺ ከነዚህ በተጨማሪ ሌሎች ጥቅሞች የምንለው ለምሳሌ ሲምፕል ፕሬዘንት ቴንስን ከስቴት ቨርቦች ጋር ስቴት ቨርብ ስንል ነን አክሽን የሆኑ ቨርቦችን ድርጊትን ከማይገልጹልን ቨርቦች ጋር ልንጠቀመው እንችላለን። ለምሳሌ verb which describe sentiments, thoughts, state rather than activities. ከተግባር በተጨማሪ ስለ ሴንቲመንት፣ ቶት፣ ስቴት የሆነን ነገር እንደዚህ ሆኗል ብሎ ለመግለጽ እንጠቀምበታለን ማለት ነው ሲምፕል ፕሬዘንት ቴንስ። ለምሳሌ እዚህ ጋር she needs your help የሚለውን ከመጀመሪያው ተነስተን ስናየው ፎርሙ ሳብጀክት ሺን ይዟል። ኒድ የሚለው ላይ ኤስ አድ አድርጓል። ቢካዝ ቅድም እንዳልናችሁ ሺ ሰርድ ፐርሰን ሳብጀክት ናት። አዎ ስለዚህ ምንድነው ኤስ ትወስዳለች። ከዛ ዩር ሄልፕ የሚለው ደግሞ ኦብጀክት ይሆናል ማለት ነው። እዚህ ጋር ምንም አይነት አክሽንን ሊስት አላደረገም። ነገር ግን የሆነ ነገር ሆኗል እንደዚህ ተደርጓል ብሎ ለመግለጽ ይጠቅመናል ማለት ነው። እና ቀጣዩ አይ ቢሊቭ ዩ ዊል ዊን
በዚህም ጊዜ አሁን ምንም አይነት አክሽን ሊስት አላደረግንም። ጀስት የራሳችንን ቶት ነው ኤክስፕሬስ ያደረግነው ማለት ነው። ቅድም እንዳልነው አይ ሳብጀክቱ ላይ ምንም አይነት ኤስ ኦር ኢኤስ አይወስድም። ቨርቡ ቀጣዩ የሚመጣው ቨርብ ላይ ስላልን እዚህ ጋር ብሊቭ ነው የተጠቀምነው ማለት ነው። ቀጣይ ቱ ጊቭ ኢንስትራክሽንስ ትዕዛዝ ለመስጠት ኦርደር ለማድረግም ሲምፕል ፕሬዘንት ቴንስን ልንጠቀም እንችላለን። ፎር ኤግዛምፕል ኪፕ ዘ ሜዲሲን አውት ኦፍ ሪች ኦፍ ችልድረን ዩ ሜክ the first turning on the left። እነዚህ ስናያቸው ኢንስትራክሽኖች ናቸው። እነሱን ሊስት ለማድረግ የተጠቀምናቸው ቨርቦች እዚህ ጋር ስናይ በሲምፕል ፕሬዘንት ቴንስ ነው። ቨርብ ዋንን ነው የሚጠቀሙት ማለት ነው። ሌላኛው to give information about future events ስለ ፊውቸር ወደፊት ስለሚፈጠር ነገር አሁን መረጃ ለመስጠት ከፈለግን ታይም ቴብል ሊሆን ይችላል፣ ኦፊሻል ኤቨንት ሊሆን ይችላል። እሱን ለመግለጽ የምንጠቀመው ሲምፕል ፕሬዘንት ቴንስ ነው። ፎር ኤግዛምፕል the bus leaves at 3:30 this afternoon። አሁን ዛሬ ከሰዓት በኋላ ነው ባሱ የሚሄደው ነው ያለው። እዚህ ጋር የተጠቀምነውን ቨርብ እንዳያችሁት ምንድነው ሊቭስ ነው የተጠቀምነው። ቨርብ ዋን ነው። the bus የሚለው በምን ሪፕሌስ ሊደረግ ይችላል? ኢት በሚለው ፕሮናውን ሪፕሌስ ሊደረግ ይችላል። ኢት ደግሞ ቨርብ ዋን ላይ ኤስ ኦር ኢኤስ ይጨምራል ብለናል። እዚህ መጨረሻው ኢ ስለሆነ ራሱ ቪ ሊቭ የሚለው ቃል ኤስ ብቻ ጨምረንበታል ማለት ነው። ኦኬ ሶ ሌላኛው በፕሬዘንት ቴንስ የሚጠቃለለውን ፕሬዘንት ኮንቲኒንስ ቴንስ ደግሞ እናጥና። ግን ከማጥናታችን በፊት አሁንም ላይክ፣ ሼር፣ ሰብስክራይብ ማድረገውትን እንዳይረሱ። ማስሜክ የእናንተው የስኬት አጋር ነው። ስለ ፕሬዘንት ኮንቲኒንስ ቴንስ ስመጣ ፕሬዘንት ኮንቲኒንስ ቴንስ አሁን ሶስት ፎርም አለው። ፖዚቲቭ ፎርም፣ ኔጌቲቭ ፎርም፣ ኢንተሮጋቲቭ ፎርም። ፖዚቲቭ ፎርም ማለት አዎንታዊ ፎርም ማለት ነው። The positive form is subject plus verb to be. In verb to be, these are is, am, are plus verb ing plus object. verb to be ላይ is አማርን መጠቀማችንን አለመርሳት ነው። ኔጌቲቭ ፎርም ወይም አሉታዊ የሚባለው በአማርኛ ሰብጀክት ፕላስ ኢዝ አም አር ፕላስ ኖት ፕላስ ቨርብ አይኤንጂ ፕላስ ኦብጀክት። ቨርብ አይኤንጂ ማለት የመጨረሻው ቨርብ ላይ አይኤንጂ ፎርም ማስገባት ማለት ነው። ሶ ቨርብ ቱ ቢ ላይ አሁንም ማን አለ? ኢዝ አም አር አለ ማለት ነው። ቀጣይ ኢንትሮጋቲቭ ፎርም ነው። ኢንትሮጋቲቭ ፎርም ላይ የምንጠቀመው ኢዝ አም አር ፕላስ ሰብጀክት ፕላስ ቨርብ አይኤንጂ ፕላስ ኦብጀክት ነው። ሶ ኢዝ አም አር አት the middle of the sentence አይቀመጥም። እዚህ ላይ at the beginning of the sentence መጀመሪያ ላይ ነው የምናስቀምጠው። ምን ኢንትሮጋቲቭ ፎርም ላይ ማለት ነው። እዚህ ጋር present continuous tense ዩዙ ምንድን ነው ካልን የመጀመሪያው ዩዝ express an action which is happening at the moment or at the time of speaking። አሁን ፕሮሰስ እያደረገ ሂደት ላይ ያለን አክሽን ወይም ድርጊትን ለማስረዳት ይጠቅመናል ማለት ነው። ወይም ongoing action ይባላል። ሶ የፕሬዘንት ኮንቲኒየስ ቴንስ የመጀመሪያው ፈንክሽን to express the ongoing action። ኤግዛምፕል we are cooking food። we are cooking food የሚለውን ስቴትመንት ካያችሁ ይሄ ስቴትመንት አሁን ምግብ እየሰራን ነው። ኦሬዲ አላለቀምም፣ ቀጣይነትም እንትን የለውም። ሶ አሁን እያለ ሂደት ላይ ያለ ነገር ነው የሚገልጽልን ማለት ነው። ሶ ቀጣዩ ጥቅሞችን ደግሞ አሁን መግድያ አብራርታ ትነግረናለች። እሺ ከነዚህ በተጨማሪ ፕሬዘንት ኮንቲኒየስ አሁን የሚጠቅመን to talk about something that may or will happen later on። አሁን እየተደረገ ያለን ነገር በዚህ ቅጽበት እየተደረገ ያለን ነገር ከመግለጽ በተጨማሪ ትንሽ ቆይቶ ሊደረግ ያሰበን አክሽን ለመግለጽም እንጠቀምበታለን ነው። በዚህ ጊዜ ለምሳሌ የምንጠቀመው ምንድነው? ቨርብ ላይ going to የሚለውን እንጠቀማለን። ኤግዛምፕል I am going to eat food። ምግብ እበላለሁ፣ ግን አሁን እየበላሁ አይደለም፣ ትንሽ ቆይቼ እበላለሁ። ነገር ግን ያ አክሽኑ በዛ ሰዓት በሚፈጸምበት ሰዓት ሌተር ኦን ላይ ቀጣይነት ስለሚኖረው እዚህ ጋር የተጠቀምነው ቨርብም ቨርብ ዋን ስለሆነ በምን ውስጥ ይካተታል ማለት ነው? በፕሬዘንት ኮንቲኒየስ ቴንስ ውስጥ ይካተታል። ሌላኛው ጥቅሙ for definite arrangement in the future ወደፊት ስለሚፈጸም ነገርም ለመግለጽ ፕሬዘንት ኮንቲኒየስ ቴንስን ልንጠቀመው እንችላለን። ፎር ኤግዛምፕል I am going to America tomorrow። ነገ አሜሪካ እሄዳለሁ። እዚህ ጋር የተጠቀምነውን ፎርም አይታችሁ ከሆነ ሳብጀክት
ፕላስ ኢዝ አም አር ከሚሉት ውስጥ አም ተጠቅመናል። ቨርቡ ላይ ደግሞ ጎ ላይ ደግሞ አይኤንጂ ጨምረናል። ይህን ፎርም ሊይዝልን የሚችለው ደግሞ ፕሬዘንት ኮንቲኒየስ ቴንስ ነው። ስለዚህ ጎይንግ ቱን በመጠቀም ፕሬዘንት ኮንቲኒየስ ቴንስን በመጠቀም ፊውቸር አሬንጅመንትንም ልንገልጽ እንችላለን ማለት ነው። ሌላኛው ፕሬዘንት ፐርፌክት ቴንስ ነው። በፕሬዘንት ቴንስ ውስጥ የሚካተት ሰብ ካቴጎሪ ነው። ይሄም ልክ እንደ ፕሬዘንት ኮንቲኒየስ ቴንስ ፖዚቲቭ ፎርም፣ ኔጌቲቭ ፎርም ኤንድ ኢንትሮጋቲቭ ፎርም አለው። ፖዚቲቭ ፎርሙን ስናይ ሳብጀክት ፕላስ ሃዝ ኦር ሃቭ ፕላስ ቪ3 ፕላስ ኦብጀክት ይወስዳል። አሁን እዚህ ጋር ሃዝ ኦር ሃቭ የምንጠቀመው ሳብጀክቱ ላይ ዲፔንድ ይሆናል ማለት ነው። ሳብጀክቱ ለምሳሌ አይ፣ ዊ፣ ዩ፣ ዘይ ከሆነ ምን እንጠቀማለን? ሃቭ እንጠቀማለን። ሂ፣ ሺ እና ኢት ከሆነ ደግሞ ሃዝ እንጠቀማለን። ይህን ሁልጊዜ ማስታወስ አለባችሁ። ከዛ የምንጠቀመው ቨርብ ምንድን ነው? ቨርብ ስሪ ነው የሚሆነው። ከዛ ኦብጀክቱ ይቀጥላል ማለት ነው። በኔጌቲቭ ፎርም ጊዜም ሳብጀክት ፕላስ ሃዝ ኦር ሃቭ ፕላስ ኖት ፕላስ ቨርብ ስሪ ፕላስ ኦብጀክት እንጠቀማለን። በኢንትሮጋቲቭ ፎርም ጊዜ ደግሞ ጥያቄ እንደመሆኑ መጠን ሃዝ ኦር ሃቭ መጀመሪያ ይመጣና ከዛ ሳብጀክቱ ከዛ ቪ3 ከዛ ኦብጀክቱ ይከተላል ማለት ነው። ፎርሙ ይሄንን ይመስላል። ዩዞቹን ደግሞ ማስረሻ ይነግራቸዋል። ኦኬ ሶ ስለ ፕሬዘንት ፐርፌክት ቴንስ ዩዝን ጠቅለል አድርገን እንየው። እዚህ ጋር ፕሬዘንት ፐርፌክት ቴንስ ምንድን ነው ዩዝ የሚያደርገው ፈንክሽኑ ምንድን ነው ካልን የመጀመሪያው ፈንክሽን ቱ ኤክስፕረስ አን አክሽን ዛት ሃዝ ስታርትድ አት ሰም ታይም ኢን ዘ ፓስት ኤንድ ስቲል ኮንቲኒዩንግ። ይሄ ምንድን ነው ሊረዳን ወይም ይሄ ምንድን ነው ሊያሳየን የፈለገው ፕሬዘንት ፐርፌክት ቴንስ አንድ አክሽን አለ። ያ አክሽን ድሮ ሀፕን የሆነ ነው፣ ግን ኢፌክቱ አሁንም ከኛ ጋር የሆነ ምን ይባላል? ኢፌክቱ ከኛ ጋር የሆነ ነገር ይገልጽልናል ማለት ነው። ለምሳሌ አሁን he has lived in Canada for 5 years። አሁን he has lived in Canada for 5 years የሚለውን ኤግዛምፕል ካየን ይሄንን ማለት ነው እዚህ ጋር የሚገልጽልን ካናዳ ለአምስት ዓመት እየኖረ ኖሯል ነው። ሶ ካናዳ ለአምስት ዓመት ኖሯል ከተባለ አሁንም የሚኖረው የት ነው ማለት ነው? ካናዳ ነው ማለት ነው። ለምሳሌ I have broken the window በሚለውም ብንወስደው መስኮቱን ሰብሬዋለሁ። መስኮቱን ከሰበርኩት በኋላ እጄ ሊቆረጥ ይችላል። ያ እጄ የተቆረጠው አሁንም ደሙ እየፈሰሰ ነው ማለት ነው እኔ ጋር። ሶ it tells the effect ገባችሁ? ኦልሬዲ ፓስት ነው ሀፕንድ ሆኗል፣ ግን ኢፌክቱ ከኛ ጋር የሆነ ወይም ኢፌክቱ ስቲል ኮንቲኒዩ የሚያደርግልን ነው ማለት ነው። this is the first use of present perfect tense and present perfect tense ላይ ታይም ኢንዲኬተሮች አሉ ሲንስ እና ፎር። በተለይ ሁለቱን ወርዶች ስቴትመንት ላይ ካየን ፕሬዘንት ፐርፌክት እንድንመርጥ የሚያደርጉ ሲንስ ፎር the period of time ነው፣ ፎር ደግሞ for the length of time ይረዳናል ማለት ነው። እዚህ ጋር ፕሬዘንት ፐርፌክት ቴንስ is the bridge, it's always the bridge between the past and the present time እንደ ድልድይነት ያገለግላል በፓስት እና በፕሬዘንት ታይም ያለውን ነገር ለመግለጽ ማለት ነው። ሁለተኛው use of the present perfect tense ካወራን an action which happens at some unknown time in the past we often use already, not, yet, ever or never። አሁን እዚህ ጋር ምንድነው የሚገልጽልን የሆነ በሆነ ታይም ላይ ወይም በሆነ ስፔሲፋይድ ታይም ላይ የተከናወነን ነገር ግን ያ ታይም የማይታወቅበት ኦኬ አንስፔሲፋይድ ታይም ላይ ያልታወቀ ነገር ግን ፓስት ላይ የተፈጸመ ነገርን ለመግለጽ ወይም ኤክስፕረስ ለማድረግ ይረዳናል ማለት ነው። ሪፋይዝ ስናደርገው ሁለት ጥቅም አለው። የመጀመሪያው to express which the action is still continuing now, the action has happened or has performed in the past but the effect or the result is still with us. So the second use of the present perfect tenses which used to describe an action with unknown time or with unspecified time የሚለውን ነገር ለመግለጽ ይረዳናል ማለት ነው። ሶ ቀጣይ ፈንክሽኖችን መግዲ በማረ መልኩ ታስረዳናለች ማለት ነው። እሺ ሌላ የፕሬዘንት ፐርፌክት ጥቅሞችን ስናይ actions which happened in the past but have effect in the present። ቅድም ማስረሻ እንዳለው የተፈጸመው ድርጊቱ ፓስት ላይ ነው፣ ነገር ግን እስካሁን ምን አለው? ኢፌክት አለው ፕሬዘንቱ ላይ። እሱንም ለመግለጽ እንጠቀምበታለን። ለምሳሌ I have lost my keys ይላል። ቁልፎቼ ጠፍተውኛል። የጠፉኝ ግን አሁን አይደለም፣ ግን አሁንም
ኢፌክት እያደረገኝ ነው። አሁንም እየፈለግኳቸው ነው፣ አላገኘኋቸውም። ስለዚህ ፓስት ላይ የተፈጠረ ነገር ስቲል ፕሬዘንት ላይ ኢፌክት እየፈጠረብን ያለን ነገር ለመግለጽ ፕሬዘንት ፐርፌክትን እንጠቀማለን ማለት ነው። ቀጣይ የምንሄደው ወደ ፕሬዘንት ፐርፌክት ኮንቲኒየስ ቴንስ ነው። ፕሬዘንት ፐርፌክት ኮንቲኒየስ ቴንስም እዚህ ጋር ፖዘቲቭ ፎርም፣ ኔጌቲቭ ኤንድ ኢንትሮጋቲቭ ፎርም አሉት። ፖዘቲቭ ፎርሙን ስናይ ሳብጀክት ፕላስ ሃዝ ኦር ሃቭ ፕላስ ቢን ፕላስ ቨርብ አይኤንጂ ፕላስ ኦብጀክት እንጨምራለን። አሁን ቅድም ስለ ፕሬዘንት ፐርፌክት አይተናል፣ ስለ ፕሬዘንት ኮንቲኒየስ አይተናል። እነሱን ሁለቱን አንድ ላይ አጣምሮ የያዘልን ቴንስ ነው። ኔጌቲቭ ፎርሙን ስናይ ደግሞ subject plus has or have plus not plus been plus verb ing plus object ይሆናል ማለት ነው። ኢንትሮጋቲቭ ፎርሙ ደግሞ has or have መጀመሪያ ይመጣል፣ ሳብጀክቱ ይከተላል፣ ከዛ been ከዛ ፕላስ verb ing ፕላስ ኦብጀክት ነው የምንጠቀመው ማለት ነው። ፕሬዘንት ፐርፌክት ኮንቲኒየስ ቴንስ ብዙ ይዞች አሉት እና ይዞችን ቀጣይ የምናይ ይሆናል። Okay, so let we proceed to the purpose or the use of the present perfect continuous tense. The first one is to talk about an action that started in the past and stopped recently. There is a usually result now. It means ይሄ ምንድነው ሊገልጽልን የፈለገው አንድ አክሽን በፓስት ታይም አልቋል፣ ግን አልቆ ያለቀው ከትንሽ ደቂቃ በኋላ ወይም ሪሰንትሊ ነው። ኦኬ አዎ ሀፕንድ ይሆናል፣ ግን ሀፕንድ የሆነው ከአሁን በፊት ነው። በጣም ከትንሽ ደቂቃ በፊት ሀፕንድ ወይም ፐርፎርመንድ የሆነ አክሽን ነው። ያንን አክሽን የሚገልጽልን ነው። ለምሳሌ I am tired now because I have been running. This statement indicates that he has been tired now. ደክሞታል። የደከመው ምንድነው? እየሮጠ ስለነበር ነው። ሶ እየሮጠ የነበረው ከትንሽ ደቂቃ በፊት ነው። So it tells us when the action has performed recently, but the effect is still with us. So this is the first use of the present perfect continuous tense. The second one is to talk about an action which started in the past and it's continuing now. ይሄ ደግሞ የፕሬዘንት ፐርፌክት ኮንቲኒየስ ቴንስ ሌላው መለያው የሚባለው ምንድን ነው? አክሽኑ በፓስት ላይ ነው ስታርትድ የሆነው፣ ግን እስካሁን እስከ ፕሬዘንት ታይም ድረስ ፍሎ ያደርጋል ወይም ኮንቲኒው ያደርጋል ማለት ነው። በእነዚህ ላይ የምንጠቀመው ለምሳሌ ኦፍንሊ ፎር እንጠቀማለን፣ ሲንስ እንጠቀማለን። ኦፍንሊ ዩዝድ የምናደርገው ፎር ኤንድ ሲንስ ነው። ፎር ኤንድ ሲንስ they are time indicator to use the present perfect tense or the present perfect continuous tense የሚለውን ነገር ለማስረዳት ይጠቅመናል ማለት ነው። እሺ ኤግዛምፕል ስናይ አሁን በሰጠው ላይ ማለት ነው I have been reading for 2 hours. I have been reading for 2 hours ሲል የተቀመጠበት ፎርም በፕሬዘንት ፐርፌክት ኮንቲኒየስ ቴንስ ነው። I've been reading for 2 hours ሲል አክሽኑ አሁንም አላለቀም። I'm still reading now. አሁንም አክሽኑ ያላለቀ ነገር ነው፣ ግን የጀመርኩት ቆይቼ ነው ማለት ነው። ኦር ሌላ ኤግዛምፕል ስናይ ለምሳሌ we have been studying since 9 o'clock. አሁን እዚህ ጋር እየገለጸልን ያለው ምንድነው? ማጥናት የጀመርነው ቆይተናል፣ ግን እስካሁን እያጠናን ነው የሚለውን ነገር ሊገልጽልን ይችላል ማለት ነው። ስለ ፕሬዘንት ቴንስ እንደዚህ ካየን ቀጣዩ ደግሞ ቴንስ የሚሆነው ፓስት ቴንስ ነው። ፓስት ቴንስ ምን እንደሆነ እናያለን። አሁን ፓስት ቴንስ ሳንከፋፍለው በፊት አስ ጀነራል ምንድነው ሚኒንጉ የሚለውን ስናይ ፓስት ቴንስ is a grammatical tense whose function is to place an action or a situation in the past. For example ለምሳሌ አሁን የተፈጸመን ነገር በፊት የተፈጸመ ነገር ሊሆን ይችላል፣ በፊት የተፈጸመ ሁኔታ ሊሆን ይችላል። ያጋጠመንን እሱን ለመግለጽ ፓስት ቴንስ እንጠቀማለን። ወይም to express an action that happened or previously existed. በፊት ኤግዚስት የሚያደርግ ነገር ግን አሁን ኤግዚስት የማያደርግን ነገር ለመግለጽ ፓስት ቴንስን ልንጠቀም እንችላለን። ለምሳሌ አሁን ስናይ ስቶሪዎች የሚነገሩት በምንድን ነው? በፓስት ቴንስ ነው። ምክንያቱም ኤግዚስት ያደረጉበት ታይም ኢን ዘ ፓስት ነው። ስለዚህ ስቶሪዎች ላይ ስናይ የምንጠቀመው የቴንስ ፎርም ምንድን ነው ማለት ነው? ፓስት ቴንስ ነው ማለት ነው። ሰብ ካታጎሪዎችን ደግሞ ማስረሻ ያስረዳቸዋል። Okay, የመጀመሪያው ሰብ ካታጎሪ ኦፍ the past tense is simple past tense. ሶ ስለ ሲምፕል ፓስት ቴንስ አንዳንድ ነገር እኔ ሲምፕል ፓስት ቴንስ ፖዚቲቭ ፎርም አለው፣ ኔጌቲቭ ፎርም አለው፣ ኢንትሮጋቲቭ ፎርም አለው እንደ ሌሎቹ። ፖዚቲቭ ፎርሙ ሰብጀክት ፕላስ ቨርብ ቱ ፕላስ ኦብጀክት። ቨርብ ቱ ማለት ቪቱ የሚለው ፎርም ለምሳሌ አሁን
the verb to of see ካልን saw ነው so so describes the verb to ማለት ነው so verb to ላይ የሚለውን ነገር እነዚህ በፕራክቲስ በመለማመድ ነው ይሄን ነገር ማወቅ የምንችለው ኔጌቲቭ ፎርም ደግሞ subject plus did not plus v1 plus object what why it makes did not ካልን the present tense of sorry the past tense of do is did so we use did or verb to did in the negative form of the simple past tense in interrogative form or መጠይቃዊ form did plus subject plus verb 1 plus object so እነዚህ ፎርሞች ናቸው ምን ውስጥ የሚገኙ simple past tense ላይ የሚገኙ so እዚህ ላይ መርሳት የሌለባችሁ ሁለት ነገር ነው verb to form እንዳለውና did እና did not የሚለውን ቃል እንደምንጠቀም ነው ማለት ነው እዚህ ጋር ዲስክራይብ ልናደርግ የፈለግነው እዚህ ጋር ምንድነው ጥቅሙ ካለን የሲምፕል past tense sorry የመጀመሪያው an activity or situation which began and ended at a particular time in the past it is already completed የሆነ action ነው ምንም ኢፌክት የለውም እኛ ጋር በቃ እዛ ያለቀ አክሽን ነው ኦኬ እዛ ያለቀ እዛ ኮምፕሊትድ የሆነ አክሽን ነው ያንን አክሽን ስንጠቀም we use time expression or time indicators example yesterday ago last week last year these are time indicators that uh, used to the sentence it is whether in order to know whether it is simple past or other tenses so simple past tense ላይ ማየት ያለብን እነዚህ ታይም ኢንዲኬተሮች እንዳሉ ነው yesterday ago last week last year ለምሳሌ ኤግዛምፕል ስንወስድ I visited Berlin last week the last week የሚለው ቃል ኢንዲኬት አድርጎናል ምን እንደሆነ የአክሽን ኦሬዲ ኮምፕሊትድ እንደሆነ ማለት ነው ሁለተኛ ኤግዛምፕል I went to Paris a week ago. Went is the past tense or the V2 form of go. So I went to a Paris a week ago describes the action has completed in that time. It has not any effect on the present one. So it have been completed. This understand this or this is the first function or the first purpose of the simple past tense. So let me proceed to the next. ኦኬ ሌሎች ዩዞቹን ስናይ የሲምፕል ፓስት ቴንስ የመጀመሪያው ምንድነው ሲሪየስ ኦፍ ኮምፕሊትድ አክሽን ኢን ዘ ፓስት ተከታታይነት የነበራቸው ፓስት ላይ ተጀምረው ያለቁ ድርጊቶችን ለማሳየት ፓስት ቴንስ እንጠቀማለን ሲምፕል ፓስት ቴንስ ማለት ነው ፎር ኤግዛምፕል first I got up then I had a breakfast አሁን ሁለቱንም ሴንቴንሶች ስናያቸው የተገለጹት በምንድን ነው በሲምፕል ፓስት ቴንስ ነው ቨርቦቻቸውንም ስናይ ቨርብ ቱ ናቸው ስለዚህ ግን ሲኩዌንሻል የሆኑ ናቸው ሲሪየስ የሆኑ ነገሮች ናቸው ተከታታይነት የነበራቸው አክሽኖች ስለሆኑ ሁለቱንም የምገልጸው በምንድን ነው በሲምፕል ፓስት ነው ማለት ነው ሌላኛው ጥቅሙ ሲምፕል ፓስት used to interrupt an action which was in progress in the past ሲምፕል ፓስት የምንለው በፊት እየተፈጸመ ያለን in the past እየተፈጸመ ያለ አክሽንን ኢንተረፕት ለማድረግ ለማቋረጥም ልንጠቀመው እንችላለን ለምሳሌ they were playing cards when the telephone rang እዚህ ጋር ሁለተኛው ሴንቴንስ ላይ ነው ሲምፕል ፓስቱ ያለው when the telephone rang የሚለው ላይ ነው ፓስት ቴንሱ ያለው ከዛ በፊት ያለው ፓስት ኮንቲኒየስ የምንለው ቴንስ ነው ቀጣይነት የነበረው ኮንቲኒው እያደረገ የነበረን አክሽን ኢንተረፕት ያደረገን ነገር ለመግለጽ የምንጠቀመው ሲምፕል ፓስት ነው ማለት ነው ቀጥለን የምንሄደው ወደ ፓስት ኮንቲኒየስ ቴንስ ነው ወይም በሌላኛው ስሙ ፓስት ፕሮግሬሲቭ ብለን ልንገልጸው እንችላለን ይሄም ፎርሞች አሉት ፖዚቲቭ ፎርም ኔጌቲቭ ፎርም ኤንድ ኢንትሮጋቲቭ ፎርሞች አሉት ፖዚቲቭ ፎርሙን ስናይ subject plus was where plus verb ing plus object ነው እዚህ ጋር ማስታወስ ያለባችሁ ነገር ሳብጀክቱ ላይ ዲፔንድ ይሆናል whether was ነው የምንጠቀመው ወይም where ነው የምንጠቀመው የሚለውን ለምሳሌ I we I ከሆነ I was ነው የምንለው he she it ከሆነ was ነው የምንለው we ከሆነ where
ዩ ዌር፣ ዘይ ዌር ብለን ነው የምንገልጸው። እነዚህን ማስታወስ አለባችሁ። ከዚህ በተጨማሪ ኔጌቲቭ ፎርሙን ስናይ ለምሳሌ ሳብጀክት ፕላስ ወዝ ኦር ዌር፣ ወዝ ኦር ዌር ስላሉ እዚህ ጋር ቀጥታ ኖት ነው አድ የምናደርገው። ከዛ አይኤንጂ ፎርም ኦፍ ቨርብ ይኖራል። ከዛ ኦብጀክቱ የሚከተል ይሆናል። ኢንትሮጋቲቭ ፎርሙን ወይም ኩዌስችን ፎርሙን ስናይ ደግሞ ወዝ ኦር ዌር የሚለው መጀመሪያ ይቀድማል። ከዛ ሳብጀክት፣ ከዛ ቨርብ አይኤንጂ፣ ከዛ ኦብጀክት ይሆናል ማለት ነው የሚከተለው። ዋት አር ዘ ዩዝስ ኦፍ ፓስት ኮንቲኒየስ ቴንስ የሚለውን ደግሞ ቀጥለን እናያለን። Okay. So let's we proceed to the use or the purpose of the past continuous tense. የፓስት ኮንቲነንስ ቴንስ ዩዙ ምንድን ነው ስንል ግን ይሄን ለማወቅ መጀመሪያ ዩቱባችሁ ላይ ሰርች ታደርጋላችሁ። ማስሜክ ቱቶር ኤንድ ኮንሰልተንሲ የሚለውን ሰብስክራይብ፣ ላይክ፣ ሼር አድርጉን። እኛም እንደዚህ ስማርት በሆነ መልኩ እናንተን ለማስረዳት እንመጣለን ማለት ነው። ሶ ዋት ኢዝ ዘ ፈንክሽን የሚለውን ነገር እኔ የመጀመሪያው ቱ ኢንዲኬት a longer action in the past that was interrupted. The interruption is usually short action in the simple past. እዚህ ጋር የሚገልጽልን ምንድን ነው? ሎንገር አክሽንን በፓስት ወይም ፓስቲቭ በሆነ አክሽን ላይ ሎንገር የሚሆነውን ምንድን ነው ዲስክራይብ ለማድረግ ነው የሚረዳን፣ ወይም ኢንተራፕት ያደረገውን አክሽን ዲስክራይብ ለማድረግ ይረዳናል። ለምሳሌ ኤግዛምፕል አይ ዋዝ ዋቺንግ ቲቪ ዌን ሺ ኮልድ። ኢን ዲስ ሴንቴንስ ዜር አር ቱ አክሽንስ፣ ሁለት ድርጊቶች አሉ እዚህ ጋር የሚታዩን። አይ ዋዝ ዋቺንግ ቲቪ ዌን ሺ ኮልድ፣ እሷ ስደውል እኔ ፊልም እያየው ነበር። ሶ እነዚህ ፔር የሆኑ አክሽኖችን ምን ለማድረግ ዲስክራይብ ለማድረግ ይረዳናል። በኢንትሮጋቲቭ ፎርም ካየነው what were you doing when the earthquake started? this tell us እዚህ ጋር ሚክስድ ቴንስ የሚባል አለ በእንግሊዘኛ። አብዛኛውን ጊዜ ይሄ ሲምፕል ፓስት እና ፓስት ኮንቲኒየስ በሚክስድ ቴንስ ውስጥ ይኖራሉ፣ ልክ እንደ ሲምፕል ፓስት እና እንደ ፓስት ፐርፌክት። ሶ እዚህኛው አክሽን ላይ ምንድን ነው አክሽኖችን አንድ አክሽን በሌላ አክሽን ኢንተረፕት ሲደረግ፣ ሲቋረጥ ወይም ሲረበሽ የሚያሳየን ነው ማለት ነው። ሶ ይሄ ዋን ኦፍ ዘ ዩዝ ኦፍ ዘ continuous tense, the past continuous tense ብለን እናያለን። ሁለተኛው to indicate parallel actions which were happening at the same time in the past። ምንድነው የሚረዳን? ይሄ ትይዩ የሆኑ ድርጊቶችን ለምሳሌ አንዳንዴ እኮ በአንድ ነገር ሁለት አክሽኖችን ልፈጽም እንችላለን። ሶ እነዛን ሁለት አክሽኖችን ለማሳየት የሚረዳን ነው ማለት ነው። ለምሳሌ አሁን I was studying where she was making dinner፣ እኔ እያጠናው ነበር፣ እሷ ራት እየሰራች እኔ እያጠናው ነበር። ይሄ የሚገልጽልን ፓራላል አክሽን መሆኑን ነው ማለት ነው። ይህ the positive statement። ሶ መግዲ ደግሞ ቀጣዩን በደንብ ታስረዳናለች ማለት ነው። መግዲ ምን ትላለች? እስቲ እንቀጥል። እሺ ሌላ ዩዙ የፓስት ኮንቲኒየስ ቴንስ ስናይ ለምሳሌ ኢንትሮጋቲቭ ፎርም አለው ብለናል ቅድም። ቅድም እንዳላችሁ ፓስት ኮንቲኒየስ ቴንስ የምንለው ፓራሌል የሆኑ አክሽኖችን ለመግለጽ እንጠቀመዋለን። በዛ ጊዜ ግን ሁለቱም ፎርም የምንጠቀመው በምንድን ነው? በፓስት ኮንቲኒየስ ቴንስ ነው። ፎር ኤግዛምፕል ኢንትሮጋቲቭ ፎርሙን ስናይ እዚህ ጋር were you listening while he was talking፣ እዚህ ጋር ስናይ were you listening የሚለውም የተቀመጠው በፓስት ኮንቲኒየስ ቴንስ ነው። he was talking የሚለውም የተቀመጠው በፓስት ኮንቲኒየስ ቴንስ ነው። እዚህ ጋር ሁለት አክሽኖች ተፈጽመዋል ወይም ይፈጸሙ ይችላሉ። ሊስን ማድረጉና አንደኛው ደግሞ ቶክ ማድረጉ ማለት ነው። ስለዚህ ትይዩ የሆኑ አክሽኖች ናቸው። ከዚህ በተጨማሪ ቶማስ was not working and I was not working either፣ እዚህ ጋርም ኔጌቲቭ ፎርሙ ነው። ቶማስም እየሰራ አልነበረም፣ እኔም እየሰራው አልነበርኩም። ሁለቱም ፎርም የተቀመጠው በምንድን ነው? በፓስት ኮንቲኒየስ ቴንስ ነው የተቀመጠ ያለው ማለት ነው። በአብዛኛው ወይንና ዋይልን እንጠቀማለን ፓስት ኮንቲኒየስ ቴንስን ሊስት ስናደርግ፣ ምክንያቱም ተከታታይነት ያላቸውን አክሽኖች ለማያያዝ የግዴታ እነዚህ ሊያስፈልጉን ይችላሉ ማለት ነው። ሌላኛው ቀጣዩ ፓስት ቴንስ ውስጥ የሚካተተው ፓስት ፐርፌክት ቴንስ ነው። ፓስት ፐርፌክት ቴንስም እንደምናየው ሶስት ፎርሞች ሊኖሩት ይችላሉ። ፖዚቲቭ ፎርሙን ስናይ ሳብጀክት ፕላስ ሃድ ፕላስ ቨርብ ስሪ ከዛ ቀሪው ኦብጀክት ይከተላል ማለት ነው። ኔጌቲቭ ፎርሙን ስናይ ደግሞ ሳብጀክት ፕላስ ሃድ ላይ ነው ቀጥታ ኖት የምንጨምረው ፕላስ ቪ ስሪ ነው። ኢንትሮጋቲቭ ፎርሙን ስናይ ደግሞ ሃድ ፕላስ ሳብጀክት ፕላስ ቪ ስሪ ፕላስ ኦብጀክት ይሆናል ማለት ነው። ቀጣይ what are the uses of past perfect tense?
ኦኬ what are the use of the past perfect tense የሚለውን ስናይ የመጀመሪያው to show an action that happened before something else in the past it tell us the mixed tense አሁንም ደግሜ የማሳየው ምንድነው አንድ አክሽን ከመፈጠሩ በፊት ሌላ ፓስት አክሽን ኢንተራፕት ካደረገው ወይም ሌላ ፓስት አክሽን ከዛ አክሽን በፊት ከተፈጠረ ምን ኤክስፕረስ ለማድረግ እንጠቀምበታለን ማለት ነው ለምሳሌ she stayed up all night because she had received bad news አሁን እዚህ ጋር ካያችሁት መጥፎ ዜና በመስማቷ መጥፎ ዜማ እሷ ጋር በመድረሱ እንቅልፏን መተኛት አልቻለችም ነው የሚለው so it's describe the action ግን ያ አክሽን ግን before something on the past ነው ከአንድ ፓስት አክሽን ላይ ከሱ በፊት መጥቶ ያንን አክሽን ኢንተራፕት ያደርገው ያን አክሽን ሾው ኢፌክት ያደርገው ምን እንጠቀማለን the yes the past perfect tense እንጠቀማለን ማለት ነው ኔጌቲቭ ፎርሙ they lost many of the games because they had not practiced enough ብዙ በደንብ ፕራክቲስ ባለማድረጋቸው እነሱ ተሸነፉ ብዙ ጌሞችን ሶ እነዛ ባለማድረጋቸው ነው ይሄን የተሸነፉት እዚህ ጋር ግን በጣም አድማጭ ተመልካቾቻችን ማየት ያለባቸው ነገር ምንድነው እዚህ ጋር ካየሽው እዚህ ጋር ሲምፕል ፓስት ቴንስ አለ ቪቱ ፎርም አለ እዚህ ጋር ፓስት ፐርፌክት ፎርም አለ ሶ አብዛኛውን ጊዜ እነዚህ ሁለቱ በጣም ይመጣሉ ጥያቄም ላይ ማትሪክም ላይ ስላጋጠመኝ ነው እና በብዛት እነዚህ ፔር የሆነ ወይ ሚክስድ ቴንስስ ላይ መጀመሪያ የምታገኙት እነዚህ past simple past tense with the past perfect tense or simple past tense with the past continuous tense አብዛኛውን ጊዜ ይገናኛሉ ሶ እሱን ለማየት ሞክሩ እዚህ ጋር ሁለተኛው ደግሞ to show an action happened before a specific time in the past የሚል ነው ይሄ ምንድነው የሚነግረን አንድ አክሽን አለ ያ አክሽን ግን ሀፕንድ የሆነው ወይም የተፈጠረው ከትንሽ በሆነ ስፔሲፊክ ታይም ነው በሆነ ስፔሲፊክ ታይም ላይ ያ አክሽን ከዛ በፊት ከተፈጠረ ወይም ሀፕንድ ካረገ ያንን አክሽን ደግሞ ሾ ወይም ዲስክራይብ የሚያደርግልን ምንድነው the past perfect tense ነው ማለት ነው ሶ ወደ ቀጣዩ እንሂድ እሺ በፓስት ፐርፌክት ቴንስ አሁን ባለው ዩዝ ኤግዛምፕል ስናይ she had established her company before 2008 ይላል እዚህ ጋር የተከተለው ፎርም ምንድነው የፓስት ፐርፌክት ፎርም ነው had established የሚለው had plus v3 ያለውን ፎርም ይዟል እዚህ ጋር ማስታወስ ያለብን ነገር ምንድነው the order of events አሁን የተፈጠሩ ኢቨንቶች ካሉ የነሱ ኦርደር ማተር አያደርግም ምክንያቱም እነዚህ ሴንቴንሶች ምን ያደርጉታል ሲገልጹልን ክሊር ያደርጉታል የትኛው ኢቨንት ፈርስት እንደተፈጠረ የትኛው ደግሞ ሰከንድ እንደተፈጠረ ማወቅ እንችላለን ማለት ነው ኢንተርፕሬት ስናደርገው ወይም ስንተረጉመው ስለዚህ ኦርደሩን መግለጽ አይጠበቅብንም ማለት ነው ሌላኛው ጥቅሙ ምንድነው to show dissatisfaction with the past በበፊት ጊዜ የነበረንን dissatisfaction የእርካታ አለመኖር ለምሳሌ በምን ልንገልጽ እንችላለን በፓስት ፐርፌክት ቴንስ ልንገልጽ እንችላለን ማለት ነው example I wished I had told the truth ቅድም እንዳለው እዚህ ጋር ሲምፕል ፓስት ቴንሱ እና ፓስት ፐርፌክት ቴንሱ አንድ ላይ ነው የመጡት I wished የሚለው ፓስቱን ነው የሚገልጽልን I had told the truth የሚለውም in the past time ላይ ሆኖ ነገር ግን እዚህ ጋር ሪግሬታችንን ለማሳየት ነው የተጠቀምነው ማለት ነው የፓስት ፐርፌክት ፎርሙን ሌላኛው sorry to show short time period with the word just ናውን ስንጠቀም ፓስት ፐርፌክት ላይ ምንድነው የሚያሳየን ሾርት እንደሆነ የተፈጸመበት ጊዜ ሾርት እንደሆነ ለማሳየት እንጠቀመዋለን ኤግዛምፕል she had just left the scene when the ambulance arrived ይላል እዚህ ጋር የተጠቀምነው ምንድነው ፓስት ፐርፌክት ፎርሙ ነው when the ambulance arrived የሚለው past tense ይከተላል simple past tense ከወይን በፊት ያለው ደግሞ she had just left the scene የሚለው ምን ይገልጽልናል ማለት ነው past perfect tense ፎርሙን ይዞልናል ማለት ነው ቅድም እንዳለው ማስረሻ ሁሉ ጊዜም past tenseዎች እና past perfect tenseዎች አንድ ላይ ሊመጡ ይችላሉ ፓስት ቴንስ እና ፓስት ኮንቲኒየስ ቴንሶች አንድ ላይ ሊመጡ ይችላሉ ነገር ግን ኦርደሩን ማወቅ እንችላለን ጀስት ሴንተንሱን ኢንተርፕሬት ስናደርገው በፎርሙ መለየት እንችላለን ማለት ነው which one comes first and which one comes last የሚለው ነው ቀጣይ የምናየው ፓስት ፐርፌክት ኮንቲኒየስ ቴንስ ነው ፎርሞቹ ዩዞቹ ምን እንደሆኑ እናያለን ኦኬ ስለ ፓስት ፐርፌክት ኮንቲኒየስ ቴንስ ስንገባ አሁንም ሶስት ፎርሞች አሉት ፖዚቲቭ ፎርም ኔጌቲቭ ፎርም እና ኢንትሮጌቲቭ ፎርም
ፎርሞችን ካጠናን ሴንቴንስ ለመስራት በጣም ይቀልናል ብለን ስለምናስብ ስቴፕ ባይ ስቴፕ እንየው። the positive form is subject plus had plus been plus verb ing plus object. had been plus verb ing plus object. The negative form, we use always the word not. We add to the positive one not. So the negative form, subject plus had plus not plus been plus verb ing plus object. Interrogative form or መጠየቃዊ form, had plus subject plus been plus verb ing plus object. These are the forms that we used on the past perfect continuous tense. So let's we proceed to the function or the purpose. ምንድነው ፐርፐዙ? ምንድነው ጥቅሙ ካለን to denote an action that is the cause of another action in the past. አንድ አክሽን ለሌላ አክሽን መፈጠር ምክንያት የሆነን አክሽን ዲስክራይብ ያደርግልናል ማለት ነው። ለምሳሌ Lopez was completely exhausted as she had been traveling continuously for 3 days. In this word ማየት ያለባችሁ ምንድን ነው? ሎፔዝ በጣም completely exhausted ሆናለች ወይም excessively exhausted በጣም የደከማት ለሶስት ቀን ያህል የእግር ጉዞ ስለነበራት ነው። ወይም ለሶስት ቀን ያህል ጉዞ ስለነበራት ሎፔዝ በጣም ደክሟታል። ሶ ሺ ሃድ ቢን ትራቭሊንግ የሚለው ወርድ ምን ነው የሚገልጸው? ኮዝ መሆኑን ነው የሚገልጸው። ኦኬ ኮዝ መሆኑን ነው የሚገልጸው። ሶ the first use of or the first function of the past perfect continuous tense is to denote an action that is the cause of the another action የሚለውን ነገር ያስረዳናል ማለት ነው። ወደ ሁለተኛው ስመጣ to express an action that continued in the past until another action in the past. እዚህ ጋር ምንድነው ሊገልጽልን የፈለገው? ኮንቲኒድ የሆነ ፓስት አክሽን አለ። ያ ፓስት አክሽን ግን ሌላኛው አክሽን እስከሚጀምር ወይም አንድ ሌላኛው አክሽን ሃፐንድ እስከሚያደርግ ድረስ ነው ላግ የሚያደርገው። ሶ ያንን አክሽን ኤክስፕረስ የሚያደርግልን ምን ይባላል? ማለት ያንን አክሽን ኤክስፕረስ የሚያደርግና ኤክስፕሌን የሚያደርግልን የቴንስ አይነት ፓስት ፐርፌክት ኮንቲኒየስ ቴንስ ይባላል ማለት ነው። መግዲ ደግሞ እዚህ ላይ ከኤግዛምፕሎቹ ጨምራ ስማርት አድርጋ ታስረዳናለች። መግዲ ቀጥይ። እሺ to express an action that continued until another action in the past ባለው ላይ ምንድነው ሌላ አክሽን እስከሚፈጠር ጊዜ ድረስ ፓስት ላይ ኤግዚስት ያደረገ አክሽንን ለመግለጽ ይጠቅመናል ማለት ነው። ለምሳሌ ኤግዛምፕሎችን ስናይ I had been waiting to hear from the admission office for more than a month before I applied to other collabs። አሁን እዚህ ጋር ስናያቸው የተፈጠሩትን ነገሮች እየጠበቀች ነበረ አድሚሽን ኦፊሱን ከዛ በኋላ ደግሞ አፕላይ አድርጋለች። ስለዚህ ሁለት አክሽኖች ናቸው ኢን ዘ ፓስት የተፈጠሩት። የመጀመሪያው አክሽን ካለቀ በኋላ ነው ሌላኛው አክሽን ምን ያደረገው የጀመረው ማለት ነው። እነዚህን ተከታታይ ያላቸውን አክሽኖች ለመግለጽ እንጠቀማለን ማለት ነው ፓስት ፐርፌክት ኮንቲኒየስ ቴንስን። ቀጣዩ የቴንስ ካታጎሪ ምንድነው? ፊውቸር ቴንስ ምንለው ነው። ፊውቸር ቴንስ ምንድነው የሚለውን ስናይ it's a tense expressing an action that has not yet happened ያልተፈጠረን ነገር እስካሁን ድረስ ኤግዚስት ያላደረገ ነገር ፕሬዘንት ታይም ላይም የሌለ ነገር ፓስት ላይም ኤግዚስት ያላደረገ ነገር የሚገልጽልን ይሆናል። or it's used to talk about a state, an action that does not exist yet እስካሁን ድረስ ያልተፈጸመን ነገር ለመግለጽ ይጠቅመናል ማለት ነው። or to talk about the future time ስለ future time predict ማድረግ ሊሆን ይችላል forecast ማድረግ ሊሆን ይችላል። እሱን ለማውራት future tense እንጠቀማለን ማለት ነው። ልክ ከዚህ በፊት እንዳየናቸው ቴንሶች ልክ እንደ ፕሬዘንት እና እንደ ፓስት ቴንስ ይሄኛውም በውስጡ የራሱ የሆኑ ካታጎሪዎች አሉት። የመጀመሪያው ሲምፕል ፊውቸር ቴንስ የምንለው ነው። ሲምፕል ፊውቸር ቴንስ የምንለው ፎርሞች አሉት። ፖዚቲቭ ፎርሙን ስናይ ሳብጀክት ፕላስ ዊል ኦር ሻል ፕላስ ቨርብ ዋን እንጠቀማለን። ኔጌቲቭ ፎርሙን ስናይ ሳብጀክት ፕላስ ዊል ኦር ሻል ፕላስ ኖት ፕላስ ቨርብ ዋን እንጠቀማለን። ኢንትሮጋቲቭ ፎርሙን ስናይ ደግሞ ዊል ኦር ሻል የሚለው ቀድሞ ይመጣል። ከዛ ሳብጀክቱ ቨርብ ዋን ይከተላል። ከዛ ኦብጀክቱ ይቀጥላል ማለት ነው። አሁን እዚህ ጋር ማወቅ ያለብን ነገር
ቅድም ፕሮናውን እያልን የከፋፈልናቸው እንዳለ ከዊልና ከሻል ጋር መጠቀም እንችላለን ማለት ነው። አይ፣ ዊ፣ ዩ፣ ዘይ፣ ሂ፣ ሺ እና ኢት ያላቸውን ከዊል ጋር መጠቀም እንችላለን። ሁሉንም እዚህ ጋር ማተር አያደርግም። ዊልና ሻልን መጠቀም ይችላሉ ማለት ነው፣ ሁሉንም ፕሮናውኖች ማለት ነው። ዋት አር ዘ ዩዝ ኦፍ ሲምፕል ፊውቸር ቴንስ የሚለው ደግሞ እኔ እቀጥላለሁ። ሶ ዋት አር ዘ ዩዝ ኦፍ ዘ ሲምፕል ፊቸር ቴንስ የሚለውን ነገር ስናስረዳውት የመጀመሪያው ሜክ ፕሪዲክሽን ኦር ገሰስ አባውት ዘ ፊቸር ዊች ዊል ቢ ሰርቴን ኦር አንሰርቴን። ሰርቴን ሊሆን ይችላል ወይም አንሰርቴን ማለት ያ ነገር ሊሳካ ይችላል ወይም ላይሳካ ይችላል። ያንን ነገር ፕሪዲክት የምናደርግበት ወይ ነው የምንተንምንበት ወይም ገስ የምናደርግበት ወይ ነው ማለት ነው። ለምሳሌ ኤግዛምፕል ሂ ሰይድ ኢት ዊል ሬን ቱሞሮ። ሂ ሰይድ ኢት ዊል ሬን ቱሞሮ። እዚህ ጋር ምንድን ነው የሚገልጽልን? እሱ ነገ ይዘንባል ብሎ ምን አደረገ? ተነበየ። ሶ ፕሪዲክሽንን ሜክ ለማድረግ ፕሪዲክሽንን ኢቫሉዌት ለማድረግ የሚረዳን ነው ማለት ነው። ሲምፕል ፊቸር ቴንስ። the next one is to ask questions about the future። አሁንም ስለ ፊውቸር ነገሮች ወይም ስለ ወደፊት ነገሮች ለመጠየቅ ይረዳናል። will we find the treasure? ሀብቱን ልናገኝ እንችላለን የሚለው ፊውቸሩን ነው የሚገልጽልን። so the second use of the simple future tense is to ask questions about the future. The third one is to express factual statement about the future። እዚህ ጋር ፋክቹዋል የሆነ ስቴትመንትን ለመግለጽ ይረዳናል። ለምሳሌ ኢት ዲስ ኤክስፔንሲቭ ሶፕ ዊል ኮስት አስ ሞር መኒ። እዚህ ጋር ፋክቹዋል ስቴትመንት ማለት የወደፊት ነገር አለ። ያ ነገር እውነት የሚሆንበት ወይ በጣም ሰፊ ነው። ኦኬ ሰፊ ነው። ለምሳሌ አሁን እዚህ ጋር ዲስ ኤክስፔንሲቭ ሶፕ ዊል ኮስት አስ ሞር መኒ። አሁን ኤክስፔንሲቭ ስለሆነ ነው። ወደፊት ደግሞ ሞር ኤክስፔንሲቭ ይሆናል ብለን ፕሪዲክት ስናደርግ ነው ማለት ነው። እነዚህን ሲምፕል ፊቸር ቴንስ የምንጠቀምበት። አራተኛው to consider future possibilities or conditions. Example, if I fail this tense, my parents will take away my phone. እዚህ ጋር ምንድን ነው የሚገልጽልን? ኮንዲሽናል የሆነ ቴንስ ነው። ኮንዲሽናል የሆነ ቴንስ ማለት እንዲህ ቢሆን ኖሮ እንዲህ ይሆን ነበረ። ሶ እዚህ ጋር ካያችሁት if I fail this tense፣ ይህን ቴስት በወድቅ እናቴ ስልኬን ትቀማኛለች ወይም ትቀበለኛለች። ይሄ ባይ ዘ ዌይ ፈርስት ኮንዲሽናል ነው። ስለ ኮንዲሽናል ሌላ ቪዲዮ በደንብ ጥርት አድርገን እንሰራለን። ሶ እዚህ ጋር ኮንዲሽናሎችንም ወይም ፖሲቢሊቲዎችንም ለመግለጽ ይረዳናል ማለት ነው። ኦኬ ሶ ሌት ዊ ፕሮሲድ ቱ the next slide። ሌላኛው ሲምፕል ፊውቸር ቴንስ የምንጠቀመው ቱ ሜክ ኮማንድስ ነው። ትዕዛዝ ለማዘዝ ልንጠቀመው እንችላለን። ፎር ኤግዛምፕል you will turn in your team paper on time or else you will fail this class። የቲም ፔፐራችሁን በሰዓቱ ካላስገባችሁ ይሄኛውን ክላስ ፌል ታደርጋላችሁ ይለናል። ስለዚህ አሁን እዚህ ጋር ኮማንድ ለመስጠት ስለሆነ ነገር ፊውቸር ላይ ስለምንጠብቀው ነገር ትዕዛዝ ለመስጠት ልንጠቀመው እንችላለን ሲምፕል ፊውቸርን። ሌላኛው ፊውቸር ኮንቲኒየስ ቴንስ ነው። ይሄኛው ሰብ ካቴጎሪ ነው፣ በፊውቸር ቴንስ ውስጥ የሚገኝ ነው። ይሄንን ፊውቸር ፕሮግሬሲቭ ብለን ልንጠቅሰው እንችላለን። ይሄኛው ምኖች አሉት? ፎርሞች አሉት። ፖዚቲቭ ፎርም፣ ኔጌቲቭ ፎርም ኤንድ ኢንትሮጋቲቭ ፎርሞች አሉት። ፖዚቲቭ ፎርም የምንለው ለምሳሌ ሳብጀክት ፕላስ ዊል ኦር ሻል ፕላስ ቢ ፕላስ ቨርብ አይኤንጂ ፕላስ ኦብጀክት ልንጠቀም እንችላለን። እዚህ ጋር ቢ ስንል ማወቅ ያለባችሁ ቨርብ ቱ ቢዎችን ሳይሆን እያለን ያለ ነው፣ እራሱ ቢን ነው እያለን ያለ ነው። እሱን መጠቀም አለብን ፖዚቲቭ ፎርሙ ላይ ፊውቸር ኮንቲኒየስ ቴንስ ማለት ነው። ኔጌቲቭ ፎርሙ ላይ ደግሞ ጀስት ከሳብጀክት እና ከዊል እና ከሻል ቀጥሎ ኖት ነው አድ የምናደርገው። ከዛ ቢ ይከተላል። ቨርብ ላይ አይኤንጂ ጨምረን ከዛ ኦብጀክት የምናስቀምጥ ይሆናል። ኢንትሮጋቲቭ ፎርሙ ደግሞ ዊል ኦር ሻል የሚለውን ካስቀደምን ወዲያ ሳብጀክት ቢ ቨርብ አይኤንጂ እና ኦብጀክት ይከተላሉ ማለት ነው። what are the uses የሚለውን ስናይ ምንድነው ጥቅሞቹ? የፊውቸር ኮንቲኒየስ ቴንስ የሚለውን ስናይ to describe a future action happening during a specific time
ስለ ፊውቸር አክሽን ወደፊት ስለሚፈጠር አክሽን ሀፕን ስላደረገ አክሽን ነው የሆነ ስፔሲፊክ ታይም ላይ እየተናገርን ያለ ነው። እሱን ለመግለጽ ይጠቅመናል ማለት ነው። ፎር ኤግዛምፕል we will be watching horror movies from dusk till dawn መሽቶ እስከሚነጋ ድረስ ሆረር ሙቪዎችን እናያለን። አሁን እየገለጽን ያለ ነው ስለ ፊውቸር ነው። ፊውቸር አክሽን ሀፕን የሚያደርገው አክሽን ስፔሲፊክ ታይሙን ትክክለኛ ታይሙን እየጠቀስን የሆነ ነገር ዲስክራይብ ለማድረግ ፊውቸር ላይ ሀፕን የሚያደርግ ነገርን ዲስክራይብ ለማድረግ እንጠቀመዋለን ማለት ነው። ፊውቸር ኮንቲኒየስ ቴንስ ፊቸር ኮንቲኒየስ ቴንስ ይሄን ይመስላል ዩዙ ማለት ነው። የመጀመሪያ ፈንክሽኑ ይሄ ይመስላል። ሶ ቱ ዘ ሰከንድ ዋን ኢዝ ምንድነው ፊቸር ኮንቲኒየስ ቴንስ ዩዙ ካልን ቱ ዲስክራይብ መልቲፕል ፊቸር አክሽንስ ሃፕኒንግ አት ዘ ሴም ታይም ሁለት አክሽኖች መልቲፕል ማለት ሁለት ወይም ከዛ በላይ የሆኑ አክሽኖችን አት ዘ ሴም ታይም መደረጋቸውን ለማሳየት ይረዳናል። ለምሳሌ my brother will be babysitting while I'm at work my brother will be babysitting while I'm at work ይሄ ምንድነው የሚገልጽልን? እኔ ስራ በምሄድበት ጊዜ ወንድሜ ልጅን ይጠብቅልኛልና ቤቢሲቲንግ ያን ዲስክራይብ ያደርግልናል። ሶስተኛ ደግሞ to describe future action interrupted by another multiple action or one interrupting the another interrupting ማለት ሲገባ ነው መረበሽ ነው። ማቋረጥ መረበሽ ያንን ይገልጽልናል። ለምሳሌ ኤግዛምፕል I will be taking a shower when the guests arrive ምንድነው ያለው እዚህ ጋር ገስቶቹ አራይቭ ሲያደርጉ እኔ ሻወር ቶሎ እወስዳለሁ። ሻወር ቶሎ እወስዳለሁ። ሻወር የሚወስድ ይሆናል ወይም ሻወር ቶሎ እወስዳለሁ የሚለውን ነገር ለማስረዳት ይረዳናል ማለት ነው። አራተኛው to describe hypothetical situation in the future hypothetical situation in the future example everyone will be cheering for me at the game tomorrow will be during hover cars any day now መግዲ hypothetical ሲል ምን ለማለት ነው? እዚህ ጋር ሃይፖቴቲካል ሲለን የሆነ አይዲያ ያለን ነገር እኛ የምናስበው የምንገምተው ነገር ሀፕን ያደርጋል የሚለውን ለመግለጽ እንጠቀምበታለን። ለምሳሌ everyone will be cheering for me at the game ሁሉም ሰው ለኔ ሰፖርቱን እየሰጠኝ ይሆናል ጌሙ ላይ። እሱ አሁን ያሰበውን ነገር ይሆናል ብሎ ያለውን ነገር ነው እዚህ ጋር ያስቀመጠልን እና ቀጣዩን ሴንቴንስ ስናይ ደግሞ we will be during hover cars any day now አሁን በሚመጡት ጊዜያቶች ካሮች ሊኖሩ ይችላሉ ብሎ ለመግለጽ ይጠቅመናል። ጀስት ሃይፖቴሲስ ነው እዚህ ጋር ሊስት ለማድረግ የተጠቀምነው ማለት ነው ፊውቸር ቴንስ። ቀጣዩ ደግሞ ፊውቸር ፐርፌክት ቴንስ ነው። ፊውቸር ፐርፌክት ቴንስ ምን ፎርሞች አሉት የሚለውን ስናይ ልክ እንደ ሌሎቹ ይሄኛውም ፖዚቲቭ ፎርም፣ ኔጌቲቭ ፎርም እና ኢንትሮጋቲቭ ፎርሞች አሉት። ከነዚህ ውስጥ ለምሳሌ ፖዚቲቭ ፎርሙን ስናይ ሳብጀክት ፕላስ ዊል ፕላስ ሃቭ ፕላስ ቪ3 ፕላስ ኦብጀክት ይጠቀማል። ኔጌቲቭ ፎርሙን ስናይ ደግሞ ሳብጀክት ፕላስ ዊል ፕላስ ኖት ፕላስ ሃቭ ፕላስ ቪ3 ፕላስ ኦብጀክት። ኢንትሮጋቲቭ ፎርሙ ደግሞ ዊል የሚለው ቀድሞ ይመጣና ሳብጀክት ሃቭ ቪ3 እና ኦብጀክት የሚሉት ይከተላል ማለት ነው። ፊውቸር ፐርፌክት ቴንስ ምን ጥቅሞች አሉት የሚለውን ስናይ ደግሞ የፈርስት ዩዙ ምንድነው? to say how long for an action that starts before and continues up to another action or time in the future አንድ አክሽን ምን ያህል ጊዜ ነው የሚቆየው? አንድ አክሽን ሌላ አክሽን ፊውቸር ላይ ኤግዚስት እስከሚያደርግ ድረስ ምን ያህል ጊዜ ነው የሚቆየው የሚለውን ለመግለጽ እንጠቀምበታለን። ለምሳሌ at 4 o'clock I will have been in this office for 24 hours 4 ሰዓት ሲሆን እኔ እዛ ቢሮ ውስጥ የቆየሁት ለ24 ሰዓታት ነው ማለት ነው። የሆነ አክሽን ለምን ያህል ጊዜ እንደቆየ ሌላ አክሽን እስኪጀመር ጊዜ ድረስ ፊውቸር ታይም ላይ ለማሳየት እንጠቀመዋለን ማለት ነው። ሌላኛው ጥቅሙ to talk about an action that will finish before a certain time in the future የሆነ አክሽን እስከ ወደፊት ጊዜ ቀጥሎ የሆነ ታይም ላይ ስቶፕ የሚያደርግ አክሽን ከሆነ ወይም ፊኒሽ የሚያደርግ አክሽን ከሆነ እሱን ለመግለጽም ልንጠቀምበት እንችላለን። ነገር ግን we don't know exactly when ፊውቸር ታይም ላይ ሆነው ኤግዛክት የሆነውን ታይም ግን ሜንሽን ማድረግ ሳንችል ስንቀር ፊውቸር ፐርፌክት ቴንስን መጠቀም እንችላለን። ኤግዛምፕል ስናይ by the time I am 60 I will have retired
60 ዓመት ሲሞላኝ ጡረታ እወጣለሁ ነው እያለ ያለው። አሁንም ጡረታ የሚወጣው ፊውቸር ታይም ላይ ነው፣ አሁን ላይ አይደለም። ነገር ግን ኤግዛክት ታይሙን አያውቀውም። ሜቢ ሂ ዊል ሪታየር ቢፎር ሂዝ 60 ኦር ኤግዛክት ታይሙን ሊስት አላደረገም ማለት ነው። ይህንን ለመግለጽም ምን እንጠቀማለን? ፊውቸር ፐርፌክት ቴንስ እንጠቀማለን ማለት ነው። ኦኬ ሶ ወደ ሌላው ስንሄድ ደግሞ የሌላኛው ሀሳብ ደግሞ ፊውቸር ፐርፌክት ኮንቲኒየስ ቴንስ ነው። ፊውቸር ፐርፌክት ኮንቲኒየስ ቴንስ ሶስት ፎርም አለው። ፖዚቲቭ ፎርም፣ ኔጌቲቭ ፎርም እና ኢንተሮጋቲቭ ፎርም። እንደተለመደው ፖዚቲቭ ፎርም ላይ ሰብጀክት ፕላስ ዊል ፕላስ ሃቭ ፕላስ ቢን ፕላስ ቨርብ አይንጂ ፕላስ ኦብጀክት ነው። ኔጌቲቭ ፎርሙ ደግሞ ሰብጀክት ፕላስ ዊል ፕላስ ኖት ፕላስ ሃቭ ፕላስ ቢን ፕላስ ቨርብ አይንጂ ፕላስ ኦብጀክት ነው። ኢንተሮጋቲቭ ወይ መጠየቂያዊ ሲሆን ደግሞ ዊል አት ቢጊኒንግ መጥቶ ዊል ፕላስ ሰብጀክት ፕላስ ሃቭ ፕላስ ቢን ፕላስ ቨርብ አይንጂ ፕላስ ኦብጀክት ነው። ሶ ይሄንን ዲስክራይብ ይሄ ፎርሞች ናቸው ፊውቸር ፐርፌክት ኮንቲኒየስን ለመጠቀም ነው። እዚህ ጋር ሌላ አድ ለማድረግ ቢንን እንጠቀማለን። ቢካዝ ፐርፌክት ቴንስ ካልን ቢን በጣም ነው ሰፖርት የሚያደርገን ፓስትም ላይም ስለሆነ በጣም ፕሬዘንትም ላይም ሰፖርት ያደርገናል ማለት ነው። ሶ ወደ ፋንክሽኖቹ እንግባ። የመጀመሪያው ፊውቸር ፐርፌክት ኮንቲኒየስ ቴንስ ፋንክሽኑ to denote an action that will continue till a certain point of time ምንድነው እዚህ ጋር የሚረዳን አንድ አክሽን አለ። የአክሽን በሆነ ሰርቴን ፖይንት ኦፍ ታይም እስከሚያቆም ድረስ ያንን አክሽን ዲስክራይብ ለማድረግ ይረዳናል። ኤግዛምፕል Blaine will have been waiting for more than 5 hours by the time Kurt arrives። እዚህ ጋር ምንድነው የሚገልጽልን? ብሌን ለአምስት ሰዓታት ከአምስት ሰዓታት በላይ ከርትን እስከሚመጣ ድረስ እየጠበቀችው ነበረ። ያንን ይገልጽልናል። ኦኬ ሶ እዚህ ጋር የሚረዳው ምንድነው? በቃ ከርት እስከሚመጣ ድረስ ብሌን ኮንቲኒው እያደረገ ነው። ያው ብሌን የስ ብሌን እንትን እየተንቀሳቀሰች ነው ወይም እዛው ናት ማለት ነው። ያንን ኢንዲኬት ያደርግልናል። ሁለተኛው ደግሞ to depict an action or an event that is the cause of another action or an event that will happen in the future ፊውቸር የሆነ ምንድነው እዚህ ጋር የሚገልጽልን? የአንድ አክሽን ኮዝ ነው። ግን የአንድ አክሽን ኮዝ የሚሆነው ፊውቸር ላይ የተፈጠረ ነገር ነው። happen ያደረገው ፊውቸር ላይ የሆነ ነገር ነው። So example, I think my sister will be exhausted when she gets here. She will have been working out for 2 hours continuously. እዚህ ጋር ምንድነው ፕሪዲክሽን ነው የሰጠችው። እዚህ እኮ ደክሟት ይሆናል ምክንያቱም ከእንደዚህ ሰዓት ላይ ከሁለት ሰዓት በላይ ምን እያደረገች ነው? ሳታቋርጥ እየሰራች ነው። ሶ ሳታቋርጥ እየሰራች መሆኑ ፊውቸር ላይ እንዲደክማት አድርጎ ፕሪዲክት እንድታደርግ አድርጓታል ማለት ነው። አዎ ሶ የዛሬው ሌሰናችን ይሄን መስል ነበር። በጣም ደስ በሚል መልኩ ፕሬዘንት እንዳደረግን ተስፋ አደርጋለሁ። እናንተም ውድ ተመልካቾቻችን ሰብስክራይብ፣ ሼር፣ ኮሜንት በመስጠት ድጋፋችሁን አሳዩን። በቀጣይ ደግሞ አሁን ይሄን ቪዲዮ ከለቀቀን በኋላ ጥያቄ እንለቃለን አይደል? ጥያቄ በፎቶ ፖስት አለን። ከዛ እሱ ጥያቄ ላይ ፕራክቲስ አድርጋችሁ ለዛ ጥያቄ ደግሞ መልስ ይዘን በቪዲዮ እንመጣለን ማለት ነው። ለዛ ነው ዶንት ስተዲ ሃርድ ስተዲ ስማርት የሚለውን አባባላችንን ያመጣ ነው ማለት ነው። እና አሁንም ደግማለን ስተዲ ስማርት ኖት ሃርድ የሚለውን ነገር እንዳትረሱት እንፈልጋለን። እናመሰግናለን።